ولكنك
አሳመናት እንደነሽ ብለናት ወጥወረ ደስ ይለኝ ነበር ጂ ተሞት ማን ከሞት ይቀራል ብለ ነው አረ ራስ ድብን ለማን ማን እኔ ኔም አረ እኛ ወይ ወይ አረ እንደው ልጅ ወይ ደደለ አላስተረም አይሆነ አቤ ማሪ ገደለው ወይኔ እስቲ ወይ ተካርከሽ ታሪው እጭታን ያለ ዛሬ ምን አይነት ፍርጃ ነው እዚህ የተገባው ትልይ ነው ምን ፍርጃ ነው የተገባው እሚሄደው እኮ ሆስፒታል እኮ ሊታከም ነው ጥፍሩ ሊቆረጥ አይደለም መሰፋት ሊኖር ይችላል እራጅ ሊኖር ይችላል ምርመራ አለ በዛ ላይ ደም ደሞ ሊቀብ ይችላሉ እሱማ ሰገራም ያዛሉ አረ መድሃኒዓለም ያለ እንዴ ምን አይነት ረሃጥና አንተ አሁን አይተጠራው እንዴ ወርቃሉን ይጠራል ምን ጉድና አንተ ሬ በስማ ምን አይነት ክፉ ሰው ነህ አንተ አረ አባዬ አረ እባክህ የደከመኩ ነው ምን የደከመነ ትኛለሽ ከደከመማ ቆየ እየሞተ ነው ወይ አረ ጠላቱ እንዴ ምን ነው ምን ነው ምን ነው ማሽኛ አይደል እንዴ ምን ጉድ እህ እነማን ናቸው በር ላይ ቆም ምን ነው ፈራንዴ ማ ባሻሊ ፈራ አይ ፈራ ናንተ ና ወደዚ ኮል ብለው ና ኮል ብለው ደናነ ኮንታ አቤት ኢንስፔክተር ጋይላ ባላለ የክፍለ ከተማ የወንጀል መርማሪ ነኝ ባልደረባዬ ሳጅን አካሉ ይባላል እዚህ ግቢ ጠፋሽ ለተባለችው ልጅ አንዳንድ መረጃ ለመውሰድ ነበር የመጣ ነው እንኳን ደህና መጣችሁ ግቡ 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 ኑ ኑ ኑ እሷ ሮዛ ትባላለች የመጀመሪያም የመጨረሻም ልጄ ነች የኔ እሷ ፋናዬ ነች እኛ ቤት ነው የምትኖረው እሱ ተከራዬ ነው እንትና ማን ነው ዮቤሉ ይባላል በሙያው መምህር ነው ዛሬ ግን እንደምታዩ ታማሚ ነው ምን ሆኖ ነው እንትን ይሄ ከቤት ሲወጣ በሩ ፍርግርግ መጣው እና ያው እንደምታዩ በጣም ደና ነው የምን ደና ነው ምን ደና ነው እናንተዬ ይሄ እንዲውሩ ያያችሁ ለምን እንደምታለክሽ ለምንና መጣለክሽ እንዴት ያለው ራሽዋፍ ያመጣብኝ እናንተዬ እንዴት አይው ተከማው ተጠቀለለው እኮ ተመርቆ እኮ አይደለም ተፈንክቶ ነው እኮ ማን ነው ፈንካችሁ በሩ ማለቴ ፍርግርጉ በምን ምክንያት እንዴ በሩን ጠይቀው ማለቴ ፍርግርጉ ያቺ ሮዚዬ እየው ቤሉ በበሩ ላይ ተፈነከተ ያለው ማን ነው አይው ያው ያቺ በሩ ነው ፍርግርጉ ማን ሆነ እንዴ በሰላም ነው አይ እንትን አልፎ አልፎ እንደዚህ ያደርጋል ዛሬ ምን ተረት አውራለህ አላልኩሽም ለማንኛውም ኢንስፔክተር ጋይላ ባላለሁ ኢንስፔክተር ባልደረባዬ ሳጅን አካሉ ይባላል ሳጅን አዎ እዚህ ግቢ ጠፋሽ ስለተባለችው ልጅ አንዳንድ መረጃ ለመውሰድ ነበር የመጣነው አይሁን ይሁን ይሁን አጅሬ መጣ አዎ በጣም ጥሩ ይኸውልህ ሂድና አንተ ልብስህን ለብሰህና ምክንያቱም አሁን እየመሸ ነው እንደምታየው አየሩ ጠባዩ እየተለወጠ ነው ካፖርት ነጠላ ደረበ ስከርቨን ማርገው ኮፍያም ደረበ ናሽቶ ለበል ለምን ይበርድሃል አልኩህ እኮ ዴ አትሰማም እንዴ ሲያስቡልህ ቶሎ በል ያስብልህ አሜን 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 ከርቶ ጋር አሜን ፈጣሪ እንደ እሺ ሂድ በል ልብስናና የዚህ ግቢ አስተዳዳሪ ማን ነው እኔን እኔን ስም ባሻ ይሁን ይወንዶስ ዜግነት ኢትዮጵያዊ የመኖሪያ አድራሻ የዚሁ ክፍለ ከተማ ፖሊስ መርማሪ ነኝ አሁን አላልሽኝም የህግ ስርዓቱ ወይ ደግሞ ደንቡ ስለሆነ የምን ደንብና ስርዓት ነው እንዴ አንዳንዴ በማይሆን ነገር ጊዜያችንን ባናቃጥል ጥሩ ነው እንዴ ምን ትላለች እጂ የተጠየቁትን ብቻ መመለስ ይችላሉ አልችልም ተደጋጋሚ ጥያቄ ያነሳለም ጊዜ እናባክናለን አየህ ደንብና ስርዓት ይያልን ጊዜ አናባክን ካወቅነው ከቀጥታ ጉዳዩ ላይ መግባት እንችላለን አይደለም እንዴ
نويس من دينو مني من دينو متاورت إني أقول إنك كان تنا كبال دربا مفعل لقاو عون بتي كون ديت جنالك ميرو مفتي بتشان كل شيء ميكم نقول أزي قدام سلام إن يريك فلك تمام التاوق بتي كون ياس جنياتل ملش اللي ياس جنياتل عون ورد سرتش النقبة ووتشوي كوي يزيك فلك تمام بوليس مربارين ياسين عدلم يمكن فلك تمام بوليس مربارين إيش يقول لك فلك تمام قول لي بين الناس أتوقف لك تمام ورا داس راس من تبيه بيتو أديسن أو أهون بكرفني يتفق تاتشو فرنجي بعلي بيتي أنا شجع استعلني هذا شو هي تقصينيا تقصوس كتاتي جيني ترش سهجنال سهجنال ونتين بيتي كم من نتنج زمدنا ويسو كالله شو ألم ده ألم إنجي بيتي كم ما يا درالجي تكراي نج أزيك بيسن تتكراي توني ورا عمس ما تهان يا عالم أنت باشا فاروندي ما باشا لي فرا اي فرا تفاجئ تبالت شوالج ازي جيبي است تطالتا وي تقايما ينبروا سو الله من هو منو كوسس استزويو انا لمن حكي بيتا تيدو كوي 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 بيتي كونا قاطع كان جت بلاي على سلام تنكوني لاتو بزو وكيل لاتو يكرتا سو يملس امو طال فايت تايه مندي اشي وندمي ارا وندمو مبرر سمو ايو بيليو يبالا اشي هاتو يو بيليو يو يا سلام تهل ملكام اندو تغني بتالش بلاچ يمترترربت بوتا ينورا منالبات حرر ناتو اكا يا انت ما بناوك يا حرر لج نات نات علات ايه አላሉ ምን ደባሻ እኔ አስብያል እኔ አብያለሁ ካለ ዝንጉነት ህግን እችን ንግግር እንዴት ለይተ ያስቃት ነው ለጥም እናትየደውላችሁ ነበር ምን ብዬ ነው መደውለው ጠፋችለችን ብዬ ትክክል ወይ በትክክል ገነችና ምርመራ የለችም ልጅቱ ጠፋች ብዬ መደውል ሲያትዩ አንዶ ፈግም አጥልም ግዴለም አዳውል ዘዲን ኮን አይጠፋም እናት ይሁን ስልክ የሚያክሰው ይኖራል ምን ልትሆኚ ደውለን እናጣራለን አረ ባክሽ አንቺ ሴትዮ አረጋባይ ታይ እንዴ አረ ባካችሁ ንገሩልኝ ምን ጣጣ ውስጥ ነው የገባው ሴትዮ እንዴት የደረሰ ደምብዛታላት ሰበብ ያገኝላት ለምን ነው ምትል ይላችሁ ለኔ እስቱ ግን ይደውላል ምን እቴ ምን አገባህ አንተ ዲ አንተ ምን ቢየነ ዲል ለተባበራችሁ የኛ ጉዳይ አይደል እንዴ ተው እኔ ሰጣዋለሁ ይወልህ እንካ ያዘው ቅድም 3 ያውጥቼ ነው መለስኩት ያዘ ይሄው 09 15 09 15 ያ ያ 20 ያ አ 41 አው ደውል እኔ እንደሆነ በስልኬ እንድሽ ብያል ደውል ለምን ማለት ጥሩ ለደና ሰላምታ ደውዬ ማላቀው ሰውዬ ዛሬ ደውዬ ውለዳት ብትለኝ ምን አባቴ ነው ነው አረ እኔ ንክቻለሁ እ ጠራ እስቲ እንግዲህ ማለት ነው ሃሎ እነስልኝ ቅርታ በዚህ ስልክ ቢጥቆ ማግኘት ይችላል አዲስ አበባ አይ እኔ እንኳን አያቁኝም በፊት አብረን ኮሌጅ የተማርን ጓደኛዋ ነኝ የት ኮሌጅ አው አይ ኢትዮጵያ ውስጥ አልነበርኩም ከውጭ ነው ለረፍት መጥቼ ላገኛት ፈልጌ ነበር አንተ ኦኬ በዚህ ስልክ ቴክስት ያደርጉልኛል እሺ እሺ አመሰግናለሁ እሺ ሀረር አለች አንተ አቤት እንደው ወጥሮ ሳውቀን ደና ዱቢያምና የታወቀ ሰካራም ነው እንዴ ተቀደላለ እንዴ በቆመ ተተረተረከው እኮ አይገርማችሁ አንዴ ወጪ አንዴ አረን ደሞ አብራደግ ደሞ አዲስ አበባ ደሞ ያዛ ኮሌጅ አረ ደስማ አ ውሸታ ወይዘሮ ፋናይ የ ሄይ በፊት እኔ እናንተ እንተዋወቃለን እንዴ ይቅርታ እንዴ ደሞ ይቅርታ ያረኛል እንዴ ቁመ ደረኛል እንዴ ይቅርታ ተቆጥ አካላይ ቁናት ላይ ቼስ ላገልጥኩ እየተሳተፈ በጣም ይከፋል አትገምታ አንድ ፍሬው አለች አንቱ ሲላ አፍረም እንዴ ምን አይነቱ ነው በእናታችሁ አዎ
ይቅርታ በባልደረባይ ስተሰተበሳችሁ እኔ ይቅርታ ጠይቃለሁ። ዛሬ እና የሰዎች ጤና ሜላቸው እንዴ እናንተዬ? እንዴትቱ አሁንም እንኳን ጅብ ደገምሹ። በጣም ይቅርታ። አረ ደም ይቅርታ ነው። አሪ አሁን ምን ይትልክ ይመስላል እናንተዬ? እንዴ አሪ ያሰጋልኝ የዞር ነገር ነው ብዬ ምን ልትሆኝ? በጣም ይቅርታ። እንዴ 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 ምን ልትሆኝ ነው? ይሄው ሁለቱም ይቅርታ አሉሽ አይደለ? ከዚህ በላይ በቴሌቪዥን አያስነግሩ እንግዲህ። ያስነግሩ በቴሌቪዥን እንዴ? ሰውዬው ደስ ይለኛል። በቴሌቪዥን ይቅርታ አለው? ዋው! ይኸውልሽ ከብዙ ጉደኞች ጋር ነው ምን ወረው። ይቅርታ አርጉልኝ እኔ መለሳቸው። ወጭው ጉድ ረንዲት አለ ፍጃል እናት። ወይዘሮ ወይዘሪት ወይዘሪት ስም ሮዛ ባሻው ነኝ መለሰ። አዎ የኔ ልጅ ነች ሮዛ። ምንም እንደ ታላቅም ታናሽ እንደሆነ አንድ ፍጥረት ነው። ወይዘሮ ወይዘሪት ወይዘሪት ስም ሮዛ ባሻው ነኝ መለሰ። አዎ የኔ ልጅ ነች ሮዛ። ምንም እንደ ታላቅም ታናሽ እንደሆነ አንድ ፍጥረት ነው። ልጅቷ አስጠፋየት ነበረች እንዴ? እኔ የምለው እናንተ የቤት ጥቆ ዘመዶች ናችሁ እንዴ? ወይ አይደሉም አይደሉም። ወዲህ ነው እነሱ የቤት ጥቆ ዘመዶች አይደሉም። እሷ እኔ ስፔክተር ነች፣ እሱ ሳጅን ነው። የኛ የዚህ ጉለሌ ክፍለ ከተማ ወንጀል ምርመራ ያደገኛ ቦዘኔና የጸረ ሽብር ግብረ ኃይ ኃላፊ ነኝ። እኔ ስፔክተርና ሳጅን። የዚህ የኛ ክፍለ ከተማ ፖሊስ? ፖሊስ ፖሊስ እንዴ? ሁኗ ታዲያ ምን አለ? እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ፣ ደህና መጣችሁ። ምንድን ነው አንተ እንደዚህ የሚያንቦቀቡቀ? ማ እኔ አስማሪው? ምን ብዬ ነው የምፈልገው? ምንም እኔ በተለይ ሴት ፖሊስ ነፍሴ ናት። አቤት አቤት፣ ነፍሴ ናት። እንዴ ፋንዬ አስቀናሁሽ እንዴ? እኔ ነኝ ማንተ የምቀናው? አራሙቻ ይቅርታ፣ ስራችን እንድንሰራ ትተባበሩናላችሁ? እሺ እንዴ፣ ምን ችግር አለው? ምንድን ነው? ማን ነው አለቃዬ? ዳይሬክተሩ ከቢሮ ነው። እና ታዲያ ያንተ አለቃ ከደወለ የኔ ጋቢ አፈር መብላት አለበት? ለነገሩ እኔ ነኝ ጥፋተኛ። ስማ ይሄ ወረኛ ምን ይላል? የኔን ጋቢ አይደለም ልንገራችሁ፣ ጸጋውን የጣለው አፈር አባፊ ነው። ሰምተኛል? አልሰማሁሽ። ሮዛ ታወጣሽ እመጣለሁ ብለህ አንተ እኔን ታስደግፈኛለህ? ልመጣ ስል ባሻገር እንዳለ ቆመዋል። እንዴት አድርጌ አልፈያቸው ልምጣ? እስኪ ገቡ ብዬ ጋደም ማልኩ በዛው ቅልፍ ይዞ ሄደ። ይሄው ከትናንት ጀምሮ አንድ ምግብ አልበላሁም። ውሃ ብቻ ነው የምጠጣው። አቃጠልከኝ። እኔ ልቃጠልልሽ? ቢጥዬ ቢጥዬ አትበለኝ። ቢጥዬ ይለኛል እንዴ? ደግሞ ስሚ፣ ገና የት እንዳደርሽ ደግሞ እንነጋገራለን። እሺ? ምን ደግሞ ልትቆጣይ ነው? ስማሽ፣ 19ኛ ፎቅ ላይ ነኝ። ከዛ ልወረወርልሃል። እንዲ 19 ፎቅ ያለው አዲስ አበባ ውስጥ አለ እንዴ? ታሾፋለህ አይደለ? መኪና ውስጥ ገብቼ ወይም ደግሞ እኔ ነኝ የማውቀው። እሺ ቢጥዬ፣ ሁለተኛ የለመደኝም። አሁን ወደ ቤትሽ ተመለሽ። መረረኝ። ያንተ ውሸት ማስመሰል ማወናበድ መረረኝ። በጣም ነው የመረረኝ። እሱን ስትመጪ እንነጋገራለን እኮ። መጀመሪያ አንተን ውጭ ላገኘህና። እሺ የት ልምጣ? በቃሽ፣ ከቢሮ ስወጣ ደውልልህና እንገናኛለን። የት እንዳደርሽም ትነግሪኛለሽ። አሀ፣ ለጭቅጭቅ ነው የምትመጣው? በቃ ስትመጪ ሁሉንም ነገር እንነጋገራለን። ስልክሽ ይጠብቃል። ምንድን ነው ይኸው የኔ ጋቢ ሲገርመኝ፣ ይኸው ነጠላውን ጥሎ ከላዩ ላይ መጣልሽ። እንዴት አይነት ፈተና ነው የገባ ነው ዘንድሮ። ስልክ ተደውሎ እንደሄድክማ ሰማን እኮ። የሚያስጮህ ምንድን ነው? ማለት የምጠብቀው ስልክ ስለነበረ ነው። ተመስገን። ምን? የት? ምን የሆነች? የደወለች አይደለችም? እና ማን ነው? ከትምህርት ቤት ዲሬክተሯ ነች። ዲሬክተሯ ከእናንተ ተማሪ ቤት? አይ ኢትዮጵያ አይቶቢያ እንደው ደና ሰው ባንድ ቦታ ረግቶ አይክረምልሽ የተባለች ሀገር ያሳዝናል። ይገርምሻል ኢንስፔክተርዬ፣ የነሱ ትምህርት ቤት ዳይሬክተር እንዴት ያለ ተወት ሰው መሰለሽ። አሁን በቀደም እቺ ንፋኔ የማታ አስመዘግባለሁ ብዬ እጄ ጠብር ግፍ ድግ ቁጭ ብሎ እንዴት እንዳስተናገደ እኔ ነው የማውቀው። ለወጡት አይ ልጅ፣ ቆይ ልደውልለት እባክህ። ማለት ማጋ ዳይሬክተሩ ጋር ተለወጠ አላልክም እንዴ? ምክትሏ እኮ ነች የደወለችው። ምኑ? ምክትል ዳይሬክተሯ። የእናንተ ትምህርት ቤት ምክትል ዳይሬክተር? አዎ።
سيتوا ينانتا ينيا عبيات بود ينانتا تمرت بيت مكتل دياريكتر يورك انا شليتي استاد قادة لمندي وي باشا باكازم بلو اندي يورك دينا سمملو باكازم بلو هكوة تانيكو انيان باكازم بلو يا شبرا موش بمكان يا وي أنتي لم تكنك لشرب التنفار كبير. لا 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 انا اقول لك ان اقول لك نا سوكا جرس كانتنا نا بدن بني اتعصر يا سو يا ازيشكو بدن بني اتعصر يولشيني سيبيا كتر ليلا مزيجي بيالا لك قدية عدل قدم يهوان دمية تمتا يتبالو ببرنا بمنامنو وشات عصت ولت اقرأو تجي بزيدمية الواشم نعمل لتلو توي تاي زنباي كزيوان دمية قاتا قاتشو منو باشا منو زنبال منابك منابك تبالو قطله انديت من اباك يا انديت من اباك انات كني بيلو انسانا بمسنقو ازي هاي بيلو دمو فل باشا لا حق وندمي سو بنو يدمو كانت تترتر بكتر سرولا هينو هينو مناتو يا بفتنات هو ده هوسبيتال سايت واي زيت روزا هون بلاش بمرجع بمدبك تترتر بكتر سرورواي ايش تي من اينت الدلابيس نينغي روزينم اساسركني يا دي أراني من بيجي هجنو بدي من لارجني من لارجس من لار هجنو إيشي أين تلا أرلو بودان أرلو يا كتر غانيل أرلو سعيد أكيد أرلو آه أهون جباي لكفتر أرلو أرلو يو بين تمام بنكو فتحنا برا كمك فتحني أو كمك فتح أرلو لكفتن هذا لا أولي قوش إندي سنة تماما ترونه أنت معنا؟ أيوبي يا ما تعشتين يا لك نبراتي أسوا سوا يا ذي تسيت يوسم عيد دي ملاقا نتتك أن يندي إنا بيتشا من لارقو يا مالي هاني عالمي أدعو ندر قال دي بيتشا أنت رأي دي من هنا لك جي دي نورا دي لك دي من نونا هو دي هالو سلام عليكم.